ለሌለው ትናንት የጠበቀኝ ነገም ተስፋዬ ትላለች ነፍሴ ፍቅር ነጌታዬ ይላል አንደበቴ እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው ትናንት የጠበቀኝ ነገም ተስፋዬ ትላለች ነፍሴ ፍቅር ነጌታዬ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መታሰቢያዋና ዕረፍቷ በነሐሴ 6 ቀን የሚውል ጌታችን ሰባት አጋንንትን ከርስቷ ያወጣላት የከበረች መግደላዊት ማርያምን ከፍ ከፍ እናደርጋት ዘንድ ይገባል። ለእውነተኛ ክርስቲያን ተምሳሌት ሆናለችና በፍቅሯም ፍጹም እንደሆነች ተመስክሮላታልና አምላካችንን በፍጹም ልቧ በፍጹም ኃይሏ በፍጹም ነፍሷ ወደደችው። የክብር ባለቤት ጌታችን ኢየሱስ ክርስቶስ ሰባት አጋንንትን ካወጣላት በኋላ እናታችን መግደላዊት ማርያም ወደ ኋላ አልተመለሰችም፣ ተከትላ አገለገለችው እንጂ። ጌታ በይሁዳና በገሊላ እየዞረ ሲያስተምር መግደላዊት ማርያም ጌታን በገንዘቧ ታገለግለው ነበረ። ሉቃስ 8 ከ1 እስከ 3 ጭፍሮችም ኢየሱስን በሰቀሉት በዛ በመከራው ጊዜ መግደላዊት ማርያም ከባልንጀሮቿ ጋር ከጌታ ጋር በጽናት ቆመች። ቅዱስ ዮሐንስም እንደጻፈው ጭፍሮቹም ኢየሱስን በሰቀሉ ጊዜ ልብሶችን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሴን እርስ በርሳቸው ተካፈሉ፣ በእጀ ጠባቤም ዕጣ ተጣጣሉበት የሚለው የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀሎጵያ ሚስት ማርያም መግደላዊትም ማርያም ቆመው ነበረ። ኢየሱስም እናቱን ወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እንሆ ልጅሽ አላት። ከዚያም በኋላ ደቀ መዝሙሩን እናትህ እንኋት አለው። እናታችን መግደላዊት ማርያም ጌታን እስከ መቃብር ድረስ አልተለ ኢየሱስንም እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከነርሱም መግደላዊት ማርያምና ያዕቆብ የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ። በመሸም ጊዜ ዮሴፍ የተባለ ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው፣ ጲላጦስም እንዲሰጡት አዘዘ።
ዮሴፍም ስጋውን ይዞ በንጹህ በፍታ ከፈነው ካለት በተወቀረ ባዲስ መቃብር ማኖር በመቃብሩም ደጃፍ ታላቅ ድንጋይን ከባሎ ሄደ። ደላዊት ማርያምን ለተኛይቱ ማርያምን በመቃብሩ አንጻ ተቀምጦ በዚያ ነበር። ለፍቅሯ ጽናትና ስለ ታማኝነቷ ጌታ አስቀድሞ ከሁሉ የትንሣኤውን ብርሃን ገለጸላት። በመሐሌ መሐሌ እነሳለሁ በከተማይቱም ዞራለሁ፣ ነፍሴ የሚወደደችውን በጎዳናና በአደባባይ ፈልጋለሁ እንደተባለ ሳምንቱ በመጀመሪያ በእሁድ ሰንበት መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስ ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጣ፣ ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለቻቸው። ስለዚህም ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ፣ ሁለቱም አብረው ሮጡ። ሌላው ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ፣ ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ፣ የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላውም ደቀ መዝሙር ገባ፣ አየም፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና ደቀ መዛሙርቱ ወደ ቤቶቻቸው ደግሞ ሄዱ። መግደላዊት ማርያም ግን በዚያው ቀረች። ወዳለው ተግተው የሚሹኝም ያገኙኛል እንዳለ ምሳሌ 8:17። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ። ስታለቅስም መቃብሩን ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውን በግርጌ ተቀምጠው አየች። አልደነገጠችም፣ አልተገረመችም። ነፍሱ ማቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህንም ብላ ወደ ኋላዋ ዞር ስትል ኢየሱስም ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆንክ ወዴት እንዳኖርከው ንገረኝ፣ እኔም ወስጄ ሽቱ እንድቀባው አለችው። ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው፣ ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሂደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ቅድስት እናታችን መግደላዊት ማርያምን ለሐዋርያት ሐዋርያ አደረጋት።
ነገር ነው በኔ ላይ የጌታዬ ማርያም እጅግ ደስ አላት። እግዚአብሔር ሰማ ማረኝም፣ እግዚአብሔር ረዳቴ ሆነኝ። ክብሬም ትዘምርልህ ዘንድ ዝምም እንዳትል፣ ልቅሶዬን ለደስታ ለወጥክልኝ፣ ማቄንም ቀደድክ፣ ደስታንም አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ የሚለው የመዝሙሩ ቃል ተፈጸመላት። ወደ ሐዋርያትም መጣ የመድኃኒታችንን መነሳቱን እንዳየችውና ነገሬ እንዳላትም አበሰረቻቸው። ከእርገቱም በኋላ ሐዋርያትን እያገለገለቻቸው ኖረች። በሃምሳኛው ቀንም መንፈስ ቅዱስ ወረደ ጊዜ በወንዶችና በሴቶች አገልጋዮቼ ላይ መንፈሴን አፈሳለሁ አሳድራለሁ አለ ብሎ ኢዩኤል ትንቢት እንደ ተናገረ ያንን አጽናኝ መንፈስ ቅዱስን ከሐዋርያት ጋር ተቀበለችው። ከዚህም በኋላ ከሐዋርያት ጋር ወንጌልን ሰበከች። ብዙዎች ሴቶችንም የክብር ባለቤት ወደ ሆነ ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መልሳ አስገባቻቸው። ሴቶችን ስለ ማስተማርም ሐዋርያት ዲያቆናዊት አድርገው ሾሟል። ከአይሁድም በመገረፍ በመጎሳቆል ብዙ መከራ ደረሰባት። በነሐሴ 6 በሰላም በፍቅር አረፈች። በሕይወቱም በሞቱም የክብር ባለቤት ጌታችን ኢየሱስ ክርስቶስን የወደደች የእናታችን የመግደላዊት ማርያም ታሪክ ተፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም የክርስቲያን ወገኖችን ሁሉ በጸሎቱ ይማረን ለዘላለሙ አሜን። የብቸኝነቴን ማዕበል ገስጿል፣ ለእኔ ብርሃን ሆኖ ለከሳሽ ጨልሟል። ፍቅር ነው በኔ ላይ የጌታዬ አሳብ ነው በኔ ላይ ይላል አንደበቴ። እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ ነገም ተስፋዬ አለች ነፍሴ።